ወደታች ነው የምናልፈው። የህዋት መግለጫ ነው። የህዋት ኢያዴክ ውህደት አጀንዳ በስራ አስፈጻሚውና ማዕከላዊ ኮሚቴ ደረጃ ያልተቀበለው ቢሆንም በመጨረሻው ውሳኔ የሚታወቀው በቅርቡ በሚጠራው የህዋት ጉባኤ ላይ ነው ሲሉ የህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከጥቂት ሰዓታት በፊት ተናገሩ። ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። መቀሌ ወኪላችን ሚሊዮን ኃይለስላሴ አድርሶናል። የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ እንዳሉት ህወሓት በኢህአዴግ ስራ አስፈጻሚ ስብሰባ ላይ አጀንዳ ሆኖ እንዲቀርብ የፈለገው ስለ ውህደት ሳይሆን ስለ ሰላም፣ ኑሮ ውድነት፣ የህግ ጥሰት፣ ሀገራዊ ምርጫና ሌሎች አጀንዳዎች እንደነበር ይጠቅሳሉ። ይሁንና በድምፅ አብላጫ ስለ ውህድ ፓርቲ አጀንዳ እንዲሆን መደረጉም ጠቁመዋል። አካሄዱ በርካታ ክፍተቶች የነበሩት እንደነበረ የጠቀሱት ዶክተር ደብረጽዮን ገብረ ሚካኤል አጋር ፓርቲዎች የውህድ ፓርቲ አጀንዳ እንዲቀበሉ ብሎም እንዲፈርሙ መደረጉ ጠቅሰዋል። በውህደት አጀንዳውም መግባባት ሳይደረግ ድረስ ወደ ድምጽ እንዲሄድ መደረጉ የጠቀሱት ዶክተር ደብረጽዮን ሰባት በስብሰባው የተሳተፉ የህወሓት ስራ አስፈጻሚ አባላት እንደተቃወሙ ተናግረዋል። ከዛም ቀጥሎ ከኢህአዴግ ሊቀመንበር ዶክተር አብይ አህመድ ጋር ውይይት እንደተደረገ የጠቀሱት ዶክተር ደብረጽዮን ይሁንና በህወሓት በኩል የተቀየረ አቋም ስለሌለ መግባባት አልተደረሰም ብለዋል። ተካይዳስ ከምዘርኩም ደብረ ራስበሳይ ስርዓት ሒዙ ዘይኮነን ዝኸይድ ካብ ሓሊፉ አካሄዱ ስህተት የበዛበት ነው። ስርዓት ይዞ አይደለም ሄደው። ከዚህ ባለፈ ወደ አጋር ፓርቲዎች ቶሎ እንዲወርድ ነው የተደረገው። አንዳንዶቹም ውህደቱ እንዲቀበሉ ከስራ አስፈጻሚ ኮሚቴ ስብሰባ በፊት ነግሯቸዋል። በኢህአዴግ ደረጃ ሳይጠናቀቅ ከዛም አጋሮቹ እንዲፈርሙ ማድረግ ስህተት ነው። ስለዚህ ይህ አካሄድ ትክክል አይደለም። ስለዚህ አካሄዳ እዚህ ትክክል አይኮንም። እንደ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጻ ሂደቱ ውህደት ሳይሆን አዲስ ፓርቲ የማቋቋም ስራ ነው ብለውታል። በዚህም በህወሓት በኩል የተቀየረ አቋም ስለሌለ በኢህአዴግ ምክር ቤት ስብሰባ ላይ ላለመሳተፍ የህወሓት ማዕከላዊ ኮሚቴ በሙሉ ድምፅ ማጽደቁ ተናግረዋል። ዶክተር ደብረጽዮን ከዚህ በኋላ ስለሚኖረው ሂደት ሲናገሩም የህወሓት ከፍተኛ አመራር ስለ ውህደቱ ጉዳይ የመጨረሻ አቋም ለመያዝ ጉባኤ እንዲጠራ መወሰኑ ጠቅሰዋል። ክናይ ውሳኔ ከይድስ ጀሚር ነው ያለና ምርህ ናይ ወዳል ክነፍልጠኩም ናውን ኢልና የሚና ይወደግ ማለት ይሉ የውሳኔው ሂደት ጀምረነዋል እንጂ አላለቀም። ለኢህአዴግም እናሳውቃችኋለን ብለናቸዋል። የመጨረሻው ውሳኔ በጉባኤ ይደረሳል፣ ህዝብም እንጨምራለን። ስለዚህ በእኛ በኩል ቶሎ ጉባኤ ለመጥራት ወስነናል። ህዝብአና ናሆነ ቀርብ ክልፍና ጉባኤ ንፅው ወሲናለን። ለዲደብሊው ዘገባ ሚሊዮን ኃይለስላሴ መቀለ። ቀጣዩ ዘገባችን ደግሞ ወደ ጎንደር ነው የሚወስደን። በጎንደር ዩኒቨርሲቲ ሁከት ለመፍጠርና የመማር ማስተማሩን ሂደት ለማደናቀፍ ሲሞክሩ ተይዘው ከነበሩ 40 ተጠርጣሪዎች መካከል 21 በምክርና በተግሳጽ ሲለቀቁ 19 ተጨማሪ ምርመራ እየተካሄደባቸው መሆኑን ዩኒቨርሲቲው አስታውቋል። ዶቼ ቬለ ያነጋገራቸው የዩኒቨርሲቲ ሁለት ተማሪዎች እንዳሉት አሁን በዩኒቨርሲቲው በተረጋጋ መልኩ ትምህርት ተጀምሯል። የባህር ዳሩ ወኪላችን አለምነው መኮንን ተጨማሪ ዘገባ ልኮልናል። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጽደወይን ዛሬ ለዶቼ ቬለ በስልክ እንደተናገሩት 38 ተማሪዎች፣ አንድ የዩኒቨርሲቲ ሰራተኛና አንድ ሌላ የግቢ ተማሪም ሰራተኛም ያልሆነ ግለሰብ በዩኒቨርሲቲ ውስጥ ሕይወት ለማጥፋት፣ አካል ለማጉደል፣ ሽብር ለመፍጠርና የዩኒቨርሲቲውን ውስጣዊ ሰላም ለማናጋት ሲሞክሩ ተይዘው ጉዳያቸው በፖሊስ ሲታይ ቆይቷል። ከነዚህ ተጠርጣሪዎች መካከል የተጠረጠሩበት የወንጀል ድርጊት ቀላል የሆኑ 21 ተማሪዎች የተለቀቁ ሲሆን የሌሎች ጉዳይ ተጨማሪ ምርመራ እየተካሄደበት እንደሆነ ዶክተር አስራት አመልክተዋል። በተማሪዎች ላይ ግጭት በማስነሳት እንዲሁም ደግሞ ተያዥ የጸጥታ ስጋት በተባሉ ወደ 40 የሚሆኑ ተማሪዎችና የውጭ ሰዎችን ከተማሪ ውጭም እንዲሁም ደግሞ ከሰራተኛ ውስጥም የተያዙ ነበሩ። ከእነዚህ ውስጥ ወደ 21 የሚሆኑት በምክር ሊስተካከሉ የሚችሉ ከዩኒቨርሲቲው ከፖሊስ ጋር በመነጋገር እንዲፈቱ ተደርጓል። ከተጠርጣሪዎች መካከል በተደረገ ፍተሻ ከሁለት የመጀመሪያ ዓመት ተማሪዎች ከ40,500 እስከ 157,000 ብር መገኘቱን ተናግረዋል። ቀሪዎቹ 19 የሚሆኑት ጉዳያቸው ተጨማሪ ምርመራ የሚጠይቅ ሆነው በመገኘቱ በተለይም ደግሞ መማር ማስተማሩን በማስተጓጎል አካውንታቸው ላይ የቅድመ መደበኛ ተማሪ ብዙ ጊዜ ያን ያህል ገንዘብ ይኖረዋል ተብሎ አይጠበቅም። ከ40 እስከ 157,000 ገደማ ነው። እንዲሁም ድንጋይ በመወርወር ተማሪዎች ላይ መጠነኛ ጉዳትን በማድረስ በደህንነት ካሜራችን የታዩ ቃጠሎ ከመፈጸሙ በፊት ሲወጡ የታዩ ግለሰቦች ተጣርተው ነጻ እንዲሆኑ እናደርጋለን። በሚገኘው መረጃና ምርመራ የሚጠረጠሩት ደግሞ ምርመራው ሲጠናቀቅ ፈላጊው ህጋዊ እርምጃ እንዲወሰድ ለማድረግ ነው። እንደዚሁም በአንድ የተማሪ መታወቂያ ወደ ዩኒቨርሲቲ ሊገባ ሲል የተያዘ የግቢ ማህበረሰብ አባል ያልሆነ ግለሰብ መያዙን እና
ባለፈው ሳምንት በባራኪ ግቢ በአንድ ህንፃ ላይ ቃጠሎ ከመከሰቱ ከትንሽ ደቂቃዎች በፊት ቃጠሎ ከደረሰበት ህንፃ ሲወጡ በደህንነት ካሜራ የታዩና በቃጠሎ የተጠረጠሩ ሶስት ተማሪዎች ምርመራ ከሚደረግባቸው ተጠርጣሪዎች መካከል እንደሚገኙበትም አስረድተዋል። ከመታወቂያ ጋር በተያያዘ በተማሪ በአንድ ሴት ተማሪ መታወቂያ ለመግባት የሞከረ አንድ የውጭ ሰው አለ። እሱም ተጨማሪ ምርመራ እየተደረገበት ነው። በሁለት የተለያየ ስም አራት የተለያየ መታወቂያ ተገኝቶበታል። ይህም አንድ ግለሰብ ይህን ያህል የተለያዩ መታወቂያዎች መያዝ ተጨማሪ ምርመራ እንዲጠይቅ የሚያደርግ ስለሆነ እሱም ተመርምሮ መጨረሻ ላይ ውሳኔ ያገኝ ለህዝብም ለመንግስትም የምናሳውቅ ይሆናል። ዶቼ ቬለ ያነጋገራቸው የዩኒቨርሲቲው ተማሪዎች አሁን በግቢው በተረጋጋ መልኩ ትምህርት መጀመሩንና በአጥፊዎች ላይ ተመጣጣኝ እርምጃ እንዲወሰድም ጠይቀዋል። ከተማሪዎች መካከል የፋሲል ካምፓስ ተማሪ አቤኔዘር ተፈሪ ጥፋተኛ የሆኑ ተማሪዎች ተገቢውን ቅጣት ማግኘት አለባቸው ብሏል። ያው እንግዲህ በግል የተሰማኝ እኔ የማስበው ተማሪ ሆኖ እንደዚህ አይነት ስራ ይሰራል ብዬ አላስብም። በመጀመሪያ ደረጃ ለተልእኮ ያለው ሰው ካልሆነ በስተቀር ለመማር የመጣ ሰው ተምሮ ራሱን በእውቀት አሳድጎ ነው መውጣት ያለበት። ከዛ በኋላ ራሱን፣ ቤተሰቡን፣ ከዛ ደግሞ ሀገሩን ይጠቅማል። እና በእንደዚህ አይነት ስራዎች ላይ ግን ሌሎች ትርፍ ነገር የሚፈልጉ አካላት ምናልባት የተለያዩ ነገሮች ውስጥ አስገብተዋቸው ከሆነ ያው ይሄ ህግ አጣርቶ አግባቡ በደንብ ተገቢውን ቅጣት እንዲሰጣቸው ነው ለራሴ ያለኝ አመለካከት። ጥፋተኛ በጥፋቱ ልክ መቀጣት አለበት። በጎንደር ዩኒቨርሲቲ ሁሉም ካምፓሶች ትምህርት መጀመሩን የማራኪ ካምፓስ ተማሪ ታደሰ ተስፋዬና የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጽደወይን አረጋግጠዋል። አለም ነው መኮንን ለዲደብሊው ራዲዮ ባህር ዳር። ኢትዮጵያ ዓለም አቀፍ የኤሌክትሮኒክስ ግብይት ለማስጀመር የሚያስችል ስምምነት ከአሊባባ ግሩፕ መስራች ጋር ተፈራረመች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሊባባ ቡድን ተባባሪ መስራች ጃክ ማ ጋር ዛሬ አዲስ አበባ በሚገኘው አይሲቲ ፓርክ የክላውድ ኮምፒውተሪንግ አሰራርን ስለመገንባት፣ ኢንተርኔት ንግድን ስለማስፋፋትና ስራ ፈጣሪዎችን ስለማሰልጠን እንዲሁም በሌሎች ጉዳዮች ላይ ውይይትና ስምምነቶችን ማድረጋቸው ታውቋል። ቦታው ላይ የተገኘው የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝሩን ልኮልናል። ዛሬ ይፋ የተደረገው ስምምነት በኢትዮጵያ የሚገኙ ምርቶች በቻይና ተደራሽ እንዲሆኑ፣ በአፍሪካ ድንበር ተሻጋሪ የኤሌክትሮኒክስ ግብይት ማዕከል ለመፍጠርና የአቅም ግንባታ ያካተተ መሆኑ ተጠቅሷል። በፊርማ ስነ ስርዓቱ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተናገሩት I welcome you all to the launching ceremony of the electronic world trade platform which is an important part of Ethiopia's digital economy development in the world. ለኢትዮጵያ የዲጂታል ኢኮኖሚ እድገት አስፈላጊ ወደ ሆነው ዓለም አቀፍ የኤሌክትሮኒክስ ግብይት ስርዓት የማስጀመሪያ ስነ ስርዓት እንኳን ደህና መጣችሁ። በተለያዩ መስኮች የቴክኖሎጂ መሻሻል የህዝቡ የዕለት ተዕለት እንቅስቃሴን እየቀየረው ይገኛል። ዲጂታል ቴክኖሎጂ በአሁን ወቅት በፍጥነት እያደገ የሚገኝ ዘርፍ ነው። እነዚህ የዲጂታል ቴክኖሎጂ ውጤቶችን ተጠቅመን የንግድ እንቅስቃሴን ለማፋጠንና የተለያዩ ዘርፎችን ለማከናወን በእንቅስቃሴ ላይ እንገኛለን። በታሪክ ስናየው የቴክኖሎጂ እድገት ለሀገሮች ማደግ ወሳኝ ሚና ተጫውቷል። የተለያዩ ፈታኝ ሁኔታዎች ለማለፍ ፈጣን የቴክኖሎጂ እድገት የራሱ ሚና እየተጫወተ እንደሆነም ከታሪክ መረዳት ይቻላል። ዓለም አቀፍ የዲጂታል ግብይት ስርዓት ለግሉ ኢኮኖሚ ማደግ ትልቅ እድል ይሰጣል። ዓለም አቀፍ ዲጂታል የግብይት ስርዓት ለአነስተኛና መካከለኛ የንግድ ተቋማት ፍትሃዊ የሆነ የጨዋታ ሜዳ ይፈጥርላቸዋል። Electronic World Trade Platform creates a fair playing ground for small and medium enterprises. የአሊባባ ቡድን መስራች ሚስተር ጃክ ማ በበኩላቸው ካሰሙት ንግግር ተከታዩን ይገኝበታል። In the past, the trade was organized and controlled by developed countries controlled by 6000 big companies. ባለፉት ጊዜያት የንግድ ዘርፍ የተቆጣጠሩት ያደጉ አገራት ንብረት የሆኑ 6000 ትልልቅ ኩባንያዎች ነበሩ። በአሁኑ ወቅት ግን በኤሌክትሮኒክስ የታገዘ ዓለም አቀፍ የንግድ መገናኛ ማዕከል እስከ 60 ሚሊዮን ለሚሆኑ አነስተኛ ኩባንያዎችና ወጣቶች ተጠቃሚ እያደረገ ነው። እነዚህ በአዳጊ አገሮች የሚገኙ ወጣቶችና አነስተኛ የንግድ ተቋማት በዓለም አቀፍ ዲጂታል የግብይት ስርዓት እኩል መብትና አቅም እንዳላቸው እናምናለን። ባለፉት ጊዜያት አፍሪካ የሸቀጦች ማራገፊያ ተደርጋ ትወሰድ ነበር።
አሁን ግን አፍሪካ አዲሱ የዓለም ስርዓትን መቀላቀል አለባት። አፍሪካ የአዲሱ ዓለም ስርዓት መሪ መሆን አለባት ብለን እናምናለን። And we think today Africa join the globalization, join the formulation of the new model of the trade. And we believe Africa should and will be the driver of the new globalization. በእለቱ የአሊባባ ቡድን ተወካይና የሳይንስና ኢኖቬሽን ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ስራውን ለማስጀመር የሚያስችላቸውን ስምምነት ተፈራርመዋል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። በኦሮሚያ ክልል ትናንት ውድ ብቻ በሰባት የተለያዩ አካባቢዎች በደረሱ የተሽከርካሪ አደጋዎች የ34 ሰዎች ሕይወት ማለፉን ከየአካባቢዎቹ የተገኙ መረጃዎች አመለከቱ። በአደጋዎቹ 60 ሰዎች ላይ የአካል ጉዳት ደርሷል። በኢትዮጵያ የበርካታ ሰዎችን ሕይወት እየቀጠፈ ለሚገኘው የመኪና አደጋ አንድ መንስኤ ነው የሚባለውን ወደ ኢትዮጵያ የሚገቡ ያገለገሉ መኪናዎችን እድሜ የሚገድብ አሰራር በሁለት ወር ውስጥ ተግባራዊ እንደሚደረግ የፌደራል ትራንስፖርት ሚኒስቴር አስታውቋል። ዝርዝሩን ታምራት ዲንሳ ይዟል። በኢትዮጵያ በተደጋጋሚ የሚደርሰው የተሽከርካሪ አደጋ አሳሳቢ ደረጃ ላይ መድረሱን ተከትሎ ወደ ሀገር ውስጥ የሚገቡ ያገለገሉ ተሽከርካሪዎችን የእድሜ ገደብ በሁለት ወር ጊዜ ውስጥ ተግባራዊ ማድረግ እንደሚጀምር የፌደራል ትራንስፖርት ሚኒስቴር አስታወቀ። በኦሮሚያ ክልል ትናንት እሁድ ብቻ በሰባት የተለያዩ አካባቢዎች በደረሱ የተሽከርካሪ አደጋዎች የ34 ሰዎች ሕይወት ሲያልፍ በ60 ሰዎች ላይ ጉዳት ደርሷል። ትናንት ከደረሱት የመኪና አደጋዎች አስከፊ የተባለውና የ18 ሰዎችን ሕይወት የቀጠፈው አደጋ የተከሰተው ከአዲስ አበባ ከተማ አቅራቢያ በመትገኘው ሆለታ ከተማ አካባቢ ነው። አደጋው ሲከሰት በቦታው የነበሩ አንድ የአይን እማኝ ለዶቼ ቬለ እንደተናገሩት 20 ሰዎችን አሳፍሮ የነበረ ሚኒባስ መኪና በጠባብ መንገድ ላይ ከልክ ባለፈ ፍጥነት እየተሽከረከረ ባለበት ወቅት ከጭነት መኪና ጋር በመጋጨቱ አደጋው አስከፊ ሆኗል። ሃይሩፉ ወደ አምቦ ነው የሚሄደው፣ ሲኖው ደግሞ ወደ ሆለታ ነው የሚመጣው። አጋጣሚ ሆኖ ሁለቱም ያው መስመራቸው ላይ ነው ያሉት። ያው ሲኖው ቁልቁለቱን ወደ ከርብ አካባቢ ና ተትያ አትታይም፣ ትንሽ ያኛውን መንገዱን ይዞ ነው የሚሄደው። ሃይሩፉ አጋጣሚ ሆኖ እየሄደ እያለ ያኛው መኪና ቁልቁለቱን ሲይዝ የፊት ለፊት ጎማ ሹፌሩ በኩል ያለው ይፈነዳበታል። ይፈነዳበት አጋጣሚ ሆኖ መቆጣጠር ስላልቻለ ተቆለፈበት መሪው። መሪው ሲቆለፍ ሩፏ ደግሞ ወደ አምቦ እየሄደች ያለችው እሱ ቁልቁለቱን ይዞ ሲሄድ እንዲህ ሲል ወደ መስመሯ ገባ። ወደ መስመሯ ገብቶ ደግሞ ላዩ ላይ ወጣበት። አጋጣሚ ሆኖ በቃ እዛው ግጭቱ ኃይለኛ ፍንዳታ አሰምቶ ነው እዛ በመስዋዕት በኩል ሰዎች እንዳለ ወዳደቁ። እኛ እንግዲህ የደረስንበት ሶስት ሰው ኖርማሊ ቆስሎ በህይወትና በሞት መሀል ሆኖ አወጣናቸው። ሌሎቹን እዛው ነው እንግዲህ ወደ 16 ሰው የሚሆን ሬሳቸውን እዛው ነው እንግዲህ መኪና አስቆመን በመኪና ጭነን ወደ ጤና ጣቢያ እንዲደርሱ ያደረግ ነው። በዚህ ሁለት የተከሰተው ሌላኛው አደጋ ደግሞ በመስራቅ ወለጋ ዞን ሌቃዱለቻ ወረዳ ገተማ በመትባል ትንሽ ከተማ አቅራቢያ ነው። በአደጋው የሁለት ሰዎች ህይወት ማለፉና በ31 ሰዎች ላይ ደግሞ የአካል ጉዳት መድረሱን የወለጋ ዩኒቨርሲቲ ሜዲካል ዳይሬክተር ዶክተር አሰፋ ነገሪ ለዶቼቬሌ ገልጸዋል። እኛ ጋር የመጡት በብዛታቸው 33 ናቸው። ከ33ቱ ሁለቱ ሰዎች ሞተው ነው የመጡት። አንድ ወንድና አንድ ሴት ሞተው ነው የደረሱት። የመንገዶች ደህንነት አለመጠበቁና የአሽከርካሪዎች የብቃት ችግር በየጊዜው ተመሳሳይ አደጋዎችን ለማስተናገድ ተገድናል ሲሉ የድንገተኛ አደጋዎች ስፔሻሊስቱ ዶክተር አሰፋ አስረድተዋል። እሱ ላይ በጣም መሰራት ያለበት ጉዳይ ነው። አንደኛ መንገዳችን ለመኪኖቹ አመቺ አይደለም፣ ምልክቶች የሉም። አሁን በተለይ ወደ ገጠር አካባቢ ሲኬድ አደገኛ መንገድ ሲኖር ኩርባ መንገዶች ላይ ምንም የተቀመጠ ምልክት ነገር የለም። በተጨማሪም መኪኖቹም የሚገቡት ያው እንግዲህ አሮጌ መኪና ነው። ብዙ አመት የሰሩ ውጭ ሀገር የሰሩ ናቸው የሚገቡት እና የሹፌሮቹም አንዳንድ ጊዜ ግንዛቤ በማጣት ለተወሰነ ደቂቃ እንትን ሳያደርጉ ወደ ጉዳት የሚያደርሱት ነገር አለ። በትናንትና ሁለት ከሁለቱ ስፍራዎች ከደረሱት አደጋዎች በተጨማሪ በቢሾፍቱ የአንድ ሰው ሞትና 14 ሰዎች ላይ ደግሞ ከቀላል እስከ ከባድ የአካል ጉዳት ደርሷል። በአርሲ ዞን አዳባ ወረዳ ደግሞ በመኪና አደጋ የ7 ሰዎች ሕይወት ሲያልፍ 5 ሰዎች ላይ ደግሞ ከቀላል እስከ ከባድ የአካል ጉዳት ተከስቷል። በምስራቅ ሸዋ ዞን ዱጉዳ ወረዳም በተመሳሳይ አደጋ የ4 ሰዎች ሕይወት ያለፈ ሲሆን በምስራቅ ሸዋ ዞን አዳ ወረዳ ኡኬ ደንካካ ቀበሌ ትናንት ሌሊት በደረሰው የትራፊክ አደጋ በአንድ ሰው ላይ የሞት በ18 ሰዎች ላይ ደግሞ ቀላልና
ከባድ ያኳል ጉዳት መድረሱን ከያካባቢዎቹ ያገኘናቸው መረጃዎች ያመለክታሉ። በአገሪቱ ከጊዜ ወደ ጊዜ የተባባሰ የመጣው የተሽከርካሪ አደጋ በየአመቱ የ5000 ሰዎችን ህይወት እንደሚቀጥፍና 15000 ሰዎችን ያካል ጉዳተኛ እንደሚያደርግ የፌደራል ትራንስፖርት ሚኒስቴር ገልጿል። በትራፊክ አደጋዎቹ ከ800 ሚሊዮን ብር የሚልቅ ንብረት ለውድመት እንደሚዳረግም ሚኒስቴር መስሪያ ቤቱ አስታውቋል። ሚኒስቴሩ ወደ አገር ውስጥ የሚገቡ ተሽከርካሪዎችን ያገልግሎት ዘመን የሚገድብ አሰራር በሁለት ወር ውስጥ ተግባራዊ እንደሚያደርግ በሚኒስቴር መስሪያ ቤቱ የኮሙኒኬሽን ዳይሬክተሩ አቶ እንዳልካቸው ጸጋይ ተናግረዋል። የእድሜ ገደባቸው ወይም ያረጁ ተሽከርካሪዎች በሀገር ውስጥ የሚገቡበት ሁኔታ ከመኖሩ ጋር ተያይዞ ያንን የሚያስቀር መመሪያ አሁን ተዘጋጅቷል። በቅርቡ ተግባራዊ የሚሆን ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የእድሜ ገደብ የሚወስን መመሪያ በቅርቡ ተግባራዊ ይደረጋል። ሁሉም ተሳፋሪዎች ቀበቶ እንዲያስሩ የሚያስገድድ መመሪያም ይህ ግንዛቤ መስጠት ወር እንደተጠናቀቀ ተግባራዊ ይደረጋል። የበርካታ ሰዎችን ህይወት በቀጠፉትና በርካቶችን ለአካል ጉዳት በዳረጉት የትናንትናዎቹ አደጋዎች የደረሱት መንግስት ሀገር አቀፍ የመንገድ ደህንነት ቀንን በሚያከብርበት ቀን መሆኑ የተለየ አጋጣሚ መሆኑን በርካቶች ይናገራሉ። ዘገባውን ታምራት ዲንሳ ነበር ያስደመጠን። በዚሁ አድማጮች አራት ርዕሶችን ያየንበት የዕለቱን የዜና መጽሔታችንን እዚህ ላይ እናጠናቅቃለን። እንግዲህ ወደ ሳምንታዊው ማህደረ ዜና ነው የምናልፈው። የትራምፕ ክስ በሚል ሰፋ ያለ ዘገባ ይዟል። በመሸጋገሪያ ሙዚቃ እንለፍ፣ አብረን እንከታተላለን። መልካም ቆይታም